ልጆች ደህና ናችሁ? እንዴት ዋላችሁ? ሰላም ናችሁ? ማን ነው ስምሻች? ፀሐይ። ማን? ፀሐይ። ማን? ስንት አመትሽ ነው? እኔ 10። ስንተኛ ክፍል ነሽ? አራተኛ ክፍል። አንቺስ ማን ነው ስምሽ? አልማዝ። ማን? አልማዝ። ማን? ክፍል። እድሜ ያባትሽ ስም? በላይ። ስንት አመትሽ ነው አንቺ? 11። አራት ነሽ? አምስተኛ ክፍል? አምስተኛ። ምን እያደረጋችሁ ነው አሁን እዚህ? እረኝነት። የት አሉ እናንተ የምትጠብቋቸው ከብቶች? እነዛ በጎች? ስንት በጎች ናቸው? 14 በግ። ያንቺ ስንት በጎች ናቸው? የኔ 15። የት አሉ? እዛ ጋር ወደ አረ ገብቷል። ያንቺ ወደዛ ናቸው? 15። እና መች ጠበቅሻቸው እዚህ ቁጭ ብለሽ? አሁን ነው ያሉት? ያንቺ ደግሞ 14። አሁን እዚህ በግ ይሸጣል? ዋናዎቹ ቤተሰቦች ካሉ ይሸጣል። እና እናንተ ዋናዎቹ ቤተሰቦች አይደላችሁ? እረኛ ልጅ ነን። አንድ በግ ልግዛ። አንድ በግ ልግዛ። አለ ይሸጣል? ስንት ብር ይገኛል? 300 ብር ይገኛል? አይገኝም። ስንት ይገኛል? በጣም ውድ ነው ያለ አንድ። ስንት ይሆናል? 400 ብር። እረሷ ጣም እንዴ አይሸጥም። ስንት ነው የሚሸጠው? ልጅን ጠይቀው። ስንት ነው? አይ ፀሐይ ነው የምትሸጥልኝ። በቃ አራኒ ካንቺ ልብስ። አረ አይሸጥም በግ? አዎ። እና ምን እንደምታደርጉት? ዝም ብሎ ማርባት? አዎ አርብተ። ትምህርት ቤት ይገባል? ፋሲካ። አረ አይገቡም በጎቹ። ታዲያ ስንት? በቃ ካንቺ 4-600 ብር ልግዛ። አይ አይሸጥም። ሁለት በግ 600 ብር እንዴ? አይሸጥም። 1000 ብር እንደኛ እናቅማ አናቅም። ታዲያ ዝም ብሎ መጠበቅ ነው? አዎ ማገዱ ብቻ ነው ቤተሰቦቻችን ካልቻሉ። እሺ እዚህ አንድ አርደን እንብላል እንዴ? አብረን እንበላለን። አይ የት አለ አንዱ ቢባል አብረ በላ ነው። በቃ ምሳችንን ጠብሰን በላ ነው እንላለን። ጥሩ አይመጣም። ጥሩ አይመጣም። አሁን እስከ ስንት ሰዓት እዚህ ትጠብቋቸዋላችሁ? ማታ 10:30 እንነዳለን። ትሄዳላችሁ? እስከዛ ቁጭ ብላችሁ ትጫወታላችሁ? ደህና ናችሁ? ደህና